መጽሐፈ መድኃኒት የባህላዊ መድኃኒቶች መድብል ዝግጅት ዶክተር ካንታ ጉብታ ቀጥታ ትርጉም አባይነህ አበራ በማዛሮት ሚዲያ የቀረበ። በዚህኛው ክፍል የሀብሀብና የበሶ ብላን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና ሰብስክራይብ ስለሚያደርጉን በቅድሚያ እናመሰግናለን። ሀብሀብ 90% ውሃን በተለያየ መጠን ካርቦሃይድሬትን፣ ፕሮቲንን፣ ካልሲየምን፣ ፎስፈረስንና ስኳርን ያቅፋል። የብረት ክምችቱም ከፍተኛ ነው፣ ለከፍተኛ የደም ግፊት። የሀብሀብ ፍሬዎችን ኩኩርቦቲን የተሰኘ ቅመም አለባቸው። ከቡቱ አውጥቶ በጥላ ስር በማድረግ እስኪልሙ ድረስ መውቀጥ። ቀጥሎም ከዱቄቱ 2 የሻይ ማንኪያ በአንድ ብርጭቆ ውሃ ውስጥ ለአንድ ሰዓት ያህል መዘፍዘፍ። ቀጥሎም በጨርቅ አጥሎ በቀን 4 ጊዜ መጠጣቱ ከፍተኛ የደም ግፊትን ለማስታገስ ይረዳል። በሀብሀብ ፍሬዎች ውስጥ የሚገኘው ኩኩርቦቲን የደም ስሮችን ለመለጠጥ፣ የኩላሊትን ተግባርን ለማቀላጠፍ፣ ከፍተኛ የደም ግፊትን ለማውረድ እና በፈሳሽ ክምችት ሳቢያ ያበጠ ቁርጭምጭሚትን ኦዴማ ለመክላት ይረዳል። ለወይቦ ወይም ጆንዲስ ሀብሀብን ከነፍሬው አዘውትሮ መመገቡ ያበጠ ጉበትንና ወይቦን ለማስወገድ ይጠቅማል። ለልብ በሽታዎች ጥቂት የሀብሀብ ፍሬ ዱቄት፣ ጥቂት የሮዝ አበባ ቅጠሎች፣ ጥቂት የከርቡሽ ወይም ሜሎን ፍሬ ዱቄት፣ ጥቂት የቁንዶ በርበሬ ዱቄት፣ ጥቂት የአልሞንድ ፍሬ ዱቄት በአንድነት ከወተት ወይም ከውሃ ጋር አደባልቆ መጠጣቱ ለአካል፣ ለልብና ለአእምሮ ጥንካሬ ይበጃል። የአልሞንድ ፍሬዎችን ከሱፐር ማርኬት ማግኘት ይችላሉ። ለኩላሊት ችግሮች አንድ ብርጭቆ የሀብሀብ ጭማቂ ተዘጋጅቶ ለአንድ ምሽት ያድራል። ፍሪጅ ውስጥ ማስገባት አይገባም። ጠዋት በባዶ ሆድ መጠጣቱ ኩላሊትን ለማጠብ ይረዳል። ለሂት ስትሮክ 2 ብርጭቆ የሀብሀብ ጭማቂን ከቁርስ ጋር መመገቡ በሙቀት ሳቢያ የሚፈጠር ማጥወልወልን ለማስወገድ ይረዳል። ለሆድ ዕቃ ችግሮች በሀብሀብ ላይ መጠነኛ ጨውና በርበሬ ነስንሶ በጠዋት መመገቡ ድርቀትንና ሌሎች የሆድ ዕቃ ችግሮችን ለመክላት ይረዳል። ለራስ ምታት 1 ብርጭቆ የሀብሀብ ጭማቂን በስኳር አጣፍጦ ከቁርስ በፊት መጠጣቱ ከባድ ራስ ምታትን ለማስወገድ ይረዳል። ለማቅለሽለሽ ስኳር የገባበትን 1 ብርጭቆ የሀብሀብ ጭማቂ መጠጣቱ ሐሞትን ለመቆጣጠርና ማቅለሽለሽን ለመክታት ይጠቅማል። ማሳሰቢያ በየመንገዱ ላይ ተሸንሽኖ ለፀሐይና ለአቧራ የተጋለጠ ሀብሀብ በውስጡ ባክቴሪያን ስለሚያቀፍ ለአደጋ ሊያጋልጥዎት ይችላል። 2 ሀብሀብን ለመመገብ ተስማሚው ወቅት ከምሳ 1 ሰዓት በኋላ ነው። 3 ሀብሀብን በባዶ ሆዶ አብዝተው አይመገቡ። 4 ሀብሀብን ለምግብነት ሲጠቀሙ ከነፍሬው ይመገቡት። በአንድ ድንጋይ 2 ወፍ ይገድላሉ። ሆዶን እየሞሉ ይታከማሉ። በሶ ብላ የላቲኑ የበሶ ብላ ስያሜ ኦሲመም ሳንክቱም ቅዱስ የሚል ተቀጽላ አለው። ፈረንጆቹም ቅዱስ በሶ ብላ እያሉ ይጠሩታል። በሶ ብላ በመላው ዓለም ከበሬታ የሚለገሰው ተክል ነው። በተለይም ህንዶቹ በየቤታቸው በአበባ ገንዳ ውስጥ ሳይቀር ያጸድቁታል። በሶ ብላ ርኩስ መናፍስትን ከግቢያቸው እንደሚያርቅም ህንዶቹ በሙሉ ልብ ያምናሉ። ከዚህም ባሻገር በሶ ብላ አያሌ የጤና ጠቀሜታ ስላለው ህንዳውያኑ ከአጠገባቸው ሊያርቁት አይፈልጉም። የበሶ ብላ ዘር፣ ቅጠል፣ ስር፣ አበባና ግንድ በመድኃኒትነት ያገለግላሉ። በአጭሩ በሶ ብላ ሁለገብ ከሆኑት የዘመናችን ባህላዊ መድኃኒቶች አንዱ ነው። ለወባ 1 በሶ ብላ የወባ ጸር በመከላከልና በመፈወስ እንደሆነ በመላው ዓለም ይታመናል። ተክሉን በሙሉ ወቅጦ በአንድ ብርጭቆ ውሃ ውስጥ በመበጥበጥ
ፈሳሹን ብቻ ከጥቂት የቁንዶ በርበሬ ዱቄት ጋር በማዋሃድ በቀን 4 ጊዜ አንድ የሾርባ ማንኪያ መጠጣቱ ወባን ለማስወገድ ይረዳል። 2. የበሶ ብላን ስር ቀቅሎ በስኳር በማጣፈጥ ከፈሳሹ አንድ የሾርባ ማንኪያ በቀን 4 ጊዜ መጠጣቱ ለፈውስ ይረዳል። 3. ከስድስት እስከ ስምንት የበሶ ብላ ቅጠሎችን ከአንድ ኮረሪማና ከጥቂት ዝንጅብል ጋር በአንድ ብርጭቆ ውሃ ውስጥ ቀቅሎ ፈሳሹን አዘውትሮ መጠጣቱ በወባ ላለመያዝ ይጠቅማል። ለጉንፋንና ለሳል፣ 1. 10 የበሶ ብላ ቅጠሎችን ከ5 የቁንዶ በርበሬ ፍሬዎች ጋር በአንድ ብርጭቆ ውሃ ውስጥ ይቀቅሉ። የውሃው መጠን ወደ ግማሽ ሲወርድ ጥቂት ንጥር ቅቤ ወይም ጥቂት የገደል ጨው ጨምሮ መጠጣቱ ለጉንፋንና ለሳል ፈውስ ይጠቅማል። 2. የበሶ ብላን ቅጠል ወቅጦ በውሃ በመበጥበጥ ከፈሳሹ ብቻ ከ3 እስከ 4 ጠብታ በጠብታ ዘንግ መመጠን ይቻላል። ይህን ከእናት ጡት ወተት ጋር ደባልቆ ለሕፃናት ማጠጣቱ ተቅማጥን፣ ሳልን፣ ትውከትንና የምግብ አለመፈጨትን ለመክላት ይረዳል። 3. በጥላ ስር የደረቁ የበሶ ብላ ቅጠሎችን ማሽተቱ የሚዝረበረብ ንፍጥን ለማቆም ይጠቅማል። 4. 5 የቅርንፉድ ፍሬዎችን ከበሶ ብላ ቅጠሎች ጋር እንደ ጫት አኝኮ ውሃውን ብቻ መዋጡ ሳልና ጉንፋንን ለማባረር ይረዳል። 5. አንድ የሻይ ማንኪያ የበሶ ብላ ቅጠል ጭማቂ ከጥቂት የእንስላል ዱቄት፣ ከጥቂት የቁንዶ በርበሬ ዱቄት፣ ከጥቂት የሾላ ፍሬ ዱቄትና ማር ጋር ለውሶ መመገቡ ሳልና ጉንፋንን ለማስወገድ ይጠቅማል። አንድ የሻይ ማንኪያ የዝንጅብል ልቁጥን ከአንድ የሾርባ ማንኪያ የበሶ ብላ ተክል ጭማቂ ወቅጦ በውሃ በመበጥበጥ እና ከማር ጋር አዋህዶ በአንድ ብርጭቆ ውሃ በመበጥበጥ መጠጣቱ ሳልና ጉንፋንን ለመክላት እንዲሁም ብርታትን ለመላበስ ይረዳል። 6. አንድ የሻይ ማንኪያ የዝንጅብል ልቁጥን ከአንድ የሾርባ ማንኪያ የበሶ ብላ ተክል ጭማቂ ወቅጦ በውሃ በመበጥበጥ እና ከማር ጋር አዋህዶ በአንድ ብርጭቆ ውሃ በመበጥበጥ መጠጣቱ ሳልና ጉንፋንን ለመክላት እንዲሁም ብርታትን ለመላበስ ይረዳል። ለሆድ ዕቃ ችግሮች፣ 1. የበሶ ብላ ተክል ጭማቂና የዝንጅብል ልቁጥን አንዳንድ ማንኪያ በማድረግ በግማሽ ብርጭቆ ውሃ በጥብጦ መጠጣቱ የሆድ ቁርጠትን ለመክላት ይጠቅማል። 2. ጥቂት የበሶ ብላ ቅጠሎችን በስኳር እንደ ጫት አኝኮ መዋጡ ወይም የበሶ ብላ ቅጠሎችን ቀቅሎ ፈሳሹን ብቻ በቀን 2 ብርጭቆ መጠጣቱ ተቅማጥን ለማቆም ይረዳል። 3. አንድ የሻይ ማንኪያ የበሶ ብላ ቅጠል ጭማቂን መላውን ተክል ወቅጦ በውሃ በመበጥበጥም መጠቀም ይቻላል። ከግማሽ የሻይ ማንኪያ የኮረሪማ ዱቄትና ከማር ጋር ለውሶ መመገቡ ማቅለሽለሽና ትውከትን ለማስወገድ ይጠቅማል። 4. የበሶ ብላ ተክል ጭማቂን የተከተፈ ቀይ ሽንኩርትና ዝንጅብልን አዋህዶ መመገቡ የሐሞት ብዛትን ለማስተካከል ይረዳል። 5. በቀን 3 ጊዜ አንድ የሻይ ማንኪያ የበሶ ብላ ተክል ጭማቂን መጠጣቱ የአንጀት ትሎችን ለማስወገድ ይጠቅማል። 6. የበሶ ብላ ተክል ጭማቂን ከዝንጅብል ልቁጥ አንዳንድ የሻይ ማንኪያ በማድረግ ከጥቂት የቁንዶ በርበሬ ዱቄትና ከገደል ጨው ጋር በግማሽ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ የጋዝና የምግብ አለመፈጨትን ችግሮች ለመፋለም ይጠቅማል። ለአእምሮ መረበሽ፣ የበሶ ብላ ተክልን ወቅጦ በውሃ በመበጥበጥ ፈሳሹን ብቻ ከጥቂት በርበሬ ጋር በማዋሃድ በብልቃጥ ከድኖ ማስቀመጡና አልፎ አልፎ ማሽተቱ አእምሮን ያነቃቃል። ለእንቅልፍ እጦት፣ የበሶ ብላ ቅጠልንና ነጭ አዝሙድን ከትራስ ስር ማስቀመጡ ለመልካም እንቅልፍ ይበጃል። ለሩህ መሳት፣ የበሶ ብላ ጭማቂን ከጥቂት ጨው ጋር አዋህዶ አፍንጫን መቀባቱ ከስልምታ ያነቃል። ለጆሮ ችግሮች፣ 1.
የበሶ ብላ ተክል ጭማቂን በጥቂቱ ወደ ታማሚው ጆሮ ማስገባቱ ትልን ለማስወገድ ይረዳል። ሁለት መግልና መቆርቆርን በሚፈጥር ጆሮ ውስጥ በንጽህና የተዘጋጀ የበሶ ብላ ቅጠል ጭማቂን በጥቂቱ ማስገባቱ ለፈውስ ይረዳል። ለማህፀን ችግሮች አንድ የበሶ ብላ ፍሬዎችን በምግብ ላይ ነስንሶ መመገቡ በእረጣ ወቅት የሚከሰቱ ችግሮችን ለማቃለል ይጠቅማል። ሁለት ጥቂት የበሶ ብላ ፍሬዎችን አኝኮ ፈሳሹን መዋጡ ወይም ፍሬዎቹን ወቅጦ በጥቂቱ በውሃ በጥብጦ መጠጣቱ ወይም ተክሉን እንዳለ በውሃ ቀቅሎ በቀን አንድ ሲኒ በወር አበባ ወቅት ፉት ማለቱ የሴቷን ማህፀን ለእርግዝና ያመቻቻል። ለኮሌራ አንድ የሾርባ ማንኪያ የበሶ ብላ ተክል ጭማቂን ከጥቂት የቁንዶ በርበሬ ዱቄት ጋር አዋህዶ በቀን 3 ጊዜ መጠጣቱ ኮሌራን ለማስወገድ ይረዳል። ለቆዳ ችግሮች የበሶ ብላ ተክል ጭማቂንና የሎሚ ውሃን በእኩል መጠን አዋህዶ ታዋቂውን ቆዳ መቀባቱ ማሳከክን፣ ብጉርን፣ ማዲያትንና ሌሎች የቆዳ ችግሮችን ለመፋለም ይረዳል። ለአስም አንድ የሻይ ማንኪያ የበሶ ብላ ተክል ጭማቂ፣ አንድ የሻይ ማንኪያ የዝንጅብል ልቁጥ፣ አንድ የሾርባ ማንኪያ የቀይ ሽንኩርት ውሃና ማርን አደባልቆ መመገቡ አክታን በመጎልጎል የአስምን ስቃይ ያስታግሳል። ለቁርጥማት አንድ የበሶ ብላ ቅጠሎችን በውሃ በመቀቀል ታዋኪውን አካል እያሹ ይጠቡበት፣ እፎይታን ይላበሳሉ። ሁለት የበሶ ብላ ቅጠሎችን አድርቆ በመውቀጥ ከዱቄቱ አንድ የሻይ ማንኪያ ወይም ድርበብ ከጥቂቱ የቁንዶ በርበሬ ዱቄትና ከንጥር ቅቤ ጋር ለብ ባለ አንድ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ ቁርጥማትን ለመፋለም ይረዳል። ለጸጉር መርገፍና ለሽበት የበሶ ብላ ቅጠሎችን ከጉዝበሪ ፍሬ ዝዋይ እርሻ ልማት የሚገኝ ነው ከእርሱ ጋር ለጥልጦ በውሃ በማቅጠን ጭንቅላትን ማሸቱ ለጸጉር ስሮች ጥንካሬና ለጸጉር ጥቁረት ይጠቅማል። ከሕክምናው በኋላ ጸጉርን በውሃ መለቃለቅ ይገባል። ለብርታት አንድ በጠዋት 5 የበሶ ብላ ቅጠሎችን በውሃ መዋጡ ለአካላዊና አእምሮዊ ቅልጥፍና እንዲሁም ገጽታን ለመወልወል ይጠቅማል። ሁለት መላውን የበሶ ብላ ተክል ወቅጦና በውሃ በጥብጦ በማጥለል ፈሳሹን ብቻ በብልቃጥ ከድኖ ማስቀመጥ፣ ከዚያም ጠዋት በአንድ ብርጭቆ ውሃ ውስጥ 8 ጠብታ አክሎ መጠጣቱ ጡንቻና አጥንትን ለማጠንከር ይረዳል። ሶስት ጥቂት የበሶ ብላ ፍሬዎችን ከወተት ጋር አፍልቶ መጠጣቱ ለንቃትና ለቅልጥፍና ይበጃል። አራት የበሶ ብላ ቅጠሎችን በተጠራቀመ የመጠጥ ውሃ ውስጥ መጨመሩ ውሃውን ለማጥራትና ከጀርም ነፃ ለማድረግ ይጠቅማል። አምስት የበሶ ብላ ተክል ያልተቆረጠው አጠገብ ተመቻችተው ቁጭ በማለት በስልት መተንፈሱ ጤናችን በእጃችን መጽሐፍን ይመልከቱ ከዚህ በፊት የታተመ ነው። አያሌ በሽታዎችን ለማስወገድ ይረዳል። ስድስት የበሶ ብላ ማሳ ባለበት አካባቢ ያለው አየር ንጹህና ለጤና ተስማሚ ነው። በዚህ ማሳ ውስጥ በየቀኑ መንሸራሸሩ ለጤና ጠቃሚ ነው። ጤንነቱ በእጅጉ የታወቀ ከሆነ የበሶ ብላ ቅጠሎችን የአንገት ሀብል ላይ በመሰካት ስራውን መቀጠል ወይም መተኛት ይችላሉ። የፈውስ ረድኤት አለው። ስለተከታተሉንና ሰብስክራይብ ስላደረጉን እናመሰግናለን። ይቀጥላል።